ቅዳሜ ከሰዓታችን ደቀጠለ ይገኛል። እንግዲህ በተለያየ ጊዜ የሚጠፋፉ ሰዎች እዚህ መጥተው ጥያቄያቸውን ያቀርባሉ። ዛሬ የመጀመሪያ አንግዳችን እናታችን ናቸው። እርሳቸው የመጡት ከዚሁ ከአዲስ አበባ ዘነበወርቅ አካባቢ ነው። እናታችን እንኳን ደህና መጡ። እንኳን ቆያችሁ። ደህና ነዎት? አለሁ፣ እግዚአብሔር ይመስገን። ተመስገን። ልጆን ሊፈልጉ ነው አይደል የመጡት? አዎ። አሃ። እስኪ ማን ትባላለች? መቼ ነው የተለያያችሁት? መቼማ ኢህአዲግ በመጣ በአመቱ ነው። 84 ማለት ነው። አዎ፣ አላውቅም ዓመተ ምሕረት ብቻ ምልክት እሱ ነው። እሺ። አሁን አመጣ ይሄ ነው አላለች፣ ይሄ ነው አላለች። ይሄው እንደተለያየን ቀረች። ማነች አመጣቻት? አዴ ከበደ። አገራችን ጎጃም ነው፣ መንጦ ለማርያም። እሺ። ተዚያ ነው ይዛት የመጣች። አሃ። እዛ ነበር እርሶም የሚኖሩት? አዎ፣ እዚያ ነበር። አሃ። እቺ ሴት ማን ናት? ዘመድ ናት? አረድልኝ፣ ዝም ላይ አገር ሰው ናት። የት ይዣት ልሂድ ብላው ይዛ መጣች? ቤቷ እዚህ ነው ጎጃም በረንዳ። አዲስ አበባ? አዲስ አበባ። እሺ። አሁን ላሳድጋት እስታለው ድረስ አሳድጌ በሞትም ለሀብቴ ወራሽ አደርጋለሁ ብላ በስንት ሰው ማለት ፈርማ መጣቻት። አሁን ተመጣይ በኋላ አንድ ወር እንደተቀመጠች የለችም ተባለ። አሁን ይኸው ተዛሬ ተነገ ታመት አመቱ ትመጣለች ብዬ ባይ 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 ልም እሷም ስመጣ ታትዬ መቼም የወላድ መሀነሽ ደግመሽ አርግዘሽ እንዳላጣሽ ትም እንዳሞችብኝ ታትየዋ ከርሞ እመጣልሻለሁ ለማርያም ወርቅ ጥላ ለቤቱ 10 ብር መጋረጃ ይዤ እመጣለሁ ታትየዋየ አደራ ብላ ተያይዘው መጡ። ቀረ። ማነው ሙሉ ስማ? እማማይ ተረፈ። እማማይ ተረፈ። እንደገና አላት ባዩ ባየልኝ ነው ምላት። ባየልኝ። በሁለቱም ትጠራለች። የመታወቂያ ስሟ ግን እማማይ ተረፈ። እማማይ ናት። የዛኔ ወደ ጎጃም በረንዳ ይዛት ስትመጣ ሴትዮዋ ስንት ዓመቷ ነበር? የዛኔ ልጅት 10 ዓመት። ከዛ በኋላ ምንም ደብዳቤም አልጻፈች? ሰፈር ነኝ አላሉ? ምንም የለም? ምንም የለም። እርሶም ከዛ መጥተው ለመፈለግም ምንም እዚያ መጥቼ እንግዲህ 6 ዓመት የዚህ ተመጣሁኝ እሷኑ ፈልጌ ያገኛለሁ ብዬ ንብርርርርር ብዬ ይኸው ዝም ብዬ በየቤተክርስቲያኑ ወድቄ ኮረና ሳይገባ ፖሊሶች ምን ይልክ ሂጅ ፖሊስ ጣቢያ እዚያ አስገቡላቸው በአፋጣኝ እናት ትልቅ ሴትዮ ናቸው ብለው ፖሊሶች አዘዘውልኝ አስገባው። ገርጅ ሂጅ ገርጅ አሉ ተባለ። እንኳን መጡልን። እንኳን መጡ። ቁ ነገር እንኳን መጡ። ምክንያቱም ይሄን ፕሮግራም በጣም ብዙ ሰው ነው የሚያየው። አዎ። ልጆ አገር ውስጥም ካለስ ምን አልባት ውጭ አገር ሜዳ ከሆነ በጣም ብዙ ሰው ነው የሚያየው ፕሮግራሙን። ስለዚህ የመንገኘት እድሏ በጣም ሰፊ ነው። አምላክ ደና ያርጋት ባለችበት ዋና ነገር እሱ ነው። ልጆ ነው የወሰደችው። ማን ትባላለ ሴትዮዋ? ሰማኔ አዴ ከበደ። አዴ ከበደ። አዴ ከበደ። ጎጃም በረንዳ። ምንድን ነበር የምትሰራው አዴ? እንጀራውንም ጠላውንም ምን ባለ ሱቅ ናት ምን ማስሸጠው ይላትም። ያስታውሱትም ቦታውን ጎጃም በረንዳይቱ ጋር እንደሆነ አውቀዋለሁ። ያውቁታል? አዎ። ሄዱ ታዲያም? አይ የሞተች የለችም። አፈርሳ ቤቱም ያለይ ቤቱ ፈርሶ ሀገራችን እዚያው ጎጃም ሜዳ ገብታ አሁን እዚህ ስተሳጥ ያይቅ ደግሞ 4 ዓመቷ አይደል ተሞተች አሉኝ። ያለፈውት የለኝም ልፍት ብዬ። አይዞት አይዞት። የጎጃም በረንዳ ህዝብ ደግሞ በጣም ተባባሪ ህዝብ ነው። አረክ በጣም የለችም የለችም። አስገቢ አሰራጭ አሉኝ። እንደውም እናና የተረፈ ወይም ባየልኝ ተረፈ እንግዲህ በ1984 ዓመተ ምህረት ከጎጃም ከመርጦ ለማርያም ወደ አዲስ አበባ እንደመጣች እናት ነግረውናል። እንግዲህ እሷን ለመፈለግ አዲስ አበባ ውስጥ ነው ያሉት ለረጅም ዓመታት ማለት ነው። እንግዲህ የእናትሽን ጥሪ ተቀበለሽ እናትሽን ታገኛለሽ ብለን ተስፋ እናደርጋለን። እሷን የምታውቀው ወይም ይህን ታሪክ የምታውቀው ሁሉ ከታች ባለው ስልክ መረጃ እንድታደርሱን ስንል እኛም እንጠይቃለን። መልካም እድል እንዲሆንልዎት እንመኛለን። እናቶች አምላክ ይርዳ። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣይ እንግዳችን ሰናይት አጥናፉ ልጇን ለመፈለግ ነው እኛ ጋር የመጣችው። እንኳን ደህና መጣሽ ሰናይት። ደህና ቆያችን። ሙሉ ስምሽ ማን ነው? ሰናይት አጥናፉ። የልጅሽ ስም ማን ነው? በሰፈር የምንጠራው በቃሉ ነው። የትምህርት ቤት ዮሐንስ አየ ነው። ዮሐንስ አየ ነው ወይም በቃሉ። አዎ። መልካም። አሁን ታሪኩን ስሙን ጠርተሽ ታሪኩን ንገሪ እስኪ። አሁን ዮሐንስ አየ ነው ተጓደኞቹ ጋር ትምህርት ቤት ልጅ ማለት ነው። ትምህርት ቤት ሄደ። ትምህርት ቤት ሲመለሱ እሱ ቀረ። ተዛም በኋላ እኛ ፍለጋ ሄድ ፖሊስ ጣቢያም በነገ 24 ሰዓት ሳይሞላሉን እኛ ስንፈልግ ጠዋት ነው ፖሊስ ጣቢያ ሄድ ነው። በወቅቱ ፈለግን አጣ ነው። በቃ ብዙ ጊዜ ፈልገነዋል።
ጎሮ ትምርት ቤት ያሰማ ጎሮ ትምርት ቤት አሁን እሺ በቃ ፈልግን ያጋጣሚ ስመጣን ወደዚህ ያው ተስፋ ፈልጋ መጣ 98 በ98 ጠዋት ነው ከሰዓት ነው ትምርት ቤት ሄደው ጠዋት ያኔ እስከ 9 ሰዓት ነበር እስከ 9 ሰዓት ጠዋት ስንተኛ ክፍል ተማሪ ነበር አንደኛ ክፍል ተማሪ ሰፈራችሁ የት ነበር እኛ ጉርድ ሾላ ሳሊ ተመረተ ሰርማን ያለን ከዛ በግሩ ነው የሚሄደው በግራቸው ነው የሚሄዱትም የሚመጡትም ሁሌም እንጂ ሰርቪስ ምንም የለም መቼ ነው በወቅቱ ትምርት እንደተጀመረ ነው ትምርት ሰኔ ላይ ነው ሰኔ 5 ሰኞ ቀን ነው የጠፋው ምናልባት እንግዲህ የምትጠረጠሩት ነገር አለ ወይ ዘመድ ጋር ሄዶ ወይ የወሰደው ሰው ምንድነው የምትጠረጠሩት እናንተ ምንም የምንጠረጠረው ነገር የለም መስጊድ ከመደረሱ በፊት ያለው ወደ ግራ ጎሮ ትምህርት ቤት ወደ ላይ ወደ ገብርኤል የሚወጣ ገብርኤል ተገብርኤል ትንሽ ወረድ ትምህርት ቤት ፍንጭስ የሰማችሁት ነገር የለም የወሰደው ሰው ከዛ ወዲህ ምንም ከአባቱ ጋር እርሱ አብሮ ነው የሚኖርት አይፍች እሱ ክፍለ ሀገር ነው እዚህ ነው ዘም አስፈልገናል የለም ምናልባት ከአባት ጋር አብሮ ማይኖር ከሆነ ምናልባት ሊሆን የሚችለው አባት ባይሆንም ምናልባት የአባት ቤተሰቦችም እዛው ናቸው ወስደውት ሊሆን ይችላል እዛ አሳካቢ ያጣርታቸዋል እዛው እንደ አካባቢ ስለሆነ የት ናቸው እዛው ክፍለ ሀገር የት ጎጃም የት አካባቢ ነው ጎጃም ደጋዳሞት ነው የሚጠሩት ደጋዳሞት ስለዚህ አሁን ያባቱ ቤተሰቦች ጋርም የለም ሌላም ተጠረጥሩበት ቦታም የለም ምን አይነት ሰው ወሰደውስ ምናምን የሚል ነገር ምንም አልሰማችሁ ያው ልጁ ያ በወቅቱ አብሮ የነበረው ጓደኛው እሺ የሆነ ኮፍያ ያረገ ወደታች ወደ ገርጂ ወደዛ ይዞት ሄደ ነው ያለ አሃ ስንጠይቀው ልጁን ያ አብሮት ያለ አብሮት የነበረ ይመጣ የሚሄደው አብሮት እሺ እሱም ብቻ ነው በቃ በዛ ባለንም ወደ የራር ምናምን ገርጂ ፈልግን የለም የለም በዛ ሰዓት የስንት ዓመት ልጅ ቢሆን ነው 76 ዓመት ልጅ ነው በ98 ዓመተ ምህረት የ6 ዓመት ልጅ ዮሐንስ አየ ነው ከጎሮ ትምርት ቤት ከትምርት ቤት ልወጣ ነው እንግዲህ አንድ ሰው ወሰደ የተባለው እስካሁን ድረስ እንግዲህ እናቱ በፍለጋ ላይ ናት ይሄንን ልጅ የምታውቁ አሁን ትልቅ ሊሆን ይችላል ያያችሁ ስለሱ የሰማችሁትን ማንኛውንም መረጃ ከታች ባለው ስልክ እንድታደርሱን ስንል እኛ መጠይቃለን እንግዲህ ላንቺ መልካም እድል ይሁንልሽ እሺ እግዚአብሔር ይርዳሽ አይዞሽ አምላክ ምናልባት ጎሮ ሲባል ድሬዳዋን ጎሮ የሚባል ሰፈር አቃሉ የዚህ አዲስ አበባ ጎሮ ነው ስለዚህ ጎሮ የተማራችሁ ያስተማራችሁ ያናካይ የምታውቁት እንግዲህ ዮሐንስን አብረን እንፈልግ በድጋሚ መልካም እድል እንመኛለን ወደ ቀጣይ ባለ ታሪኮቻችን እንለፍ አብራችሁን ቆዩ ቀጣዩ እንግዳችን ብርሃኑ ደጀኔ ይባላል አባቱ ሊፈልግ የመጣው ከዚሁ ከአዲስ አበባ ነው ብርሃኑ እንኳን ደህና መጣህ በቅድሚያ እንኳን በደህና ተጠበቃችሁ ታሪኩን አጫውተን እንዴት ተለያያችሁ ከአባት ጋር እሺ አባቴ ነው የተለያየንበት ምክንያት ከማዘር ጋር ከአብሮ ሲኖሩ ነበር ለክ 6 ወር እኔ ከተወለድኩ በኋላ አባቴ ከአባቴ ጋር ተለያዩ 6 ወር ህፃን እንዳለው ማለት ነው ተለያዩ ከዛ እናቴ ብቻውን እኔን ማሳደግ ጀመረች ማለት ነው ከዛ በኋላ አባቴ የት ነው ያለው እየሰጠይክ አይ አባቴ የለም በአሁን ሰዓት ትለኛለሽ ማለት ነው ምክንያቱም ከፍ ስትል ነው ያየኝ ከፍ ያልኩ አው የንት ያልኩም በቃ አለ ትለኛለሽ የት ነው አይ ጥቁር አንበሳ ነው የሚሰራው ትለኛለሽ እና እንዴት ነው ሄጄ ማየት ይችላል ስል አይ ምን ችግር የለም ማየት ብዙ እንትን የለውም በቃ እኔ አለውልህ ትለኛለሽ ተስፋ እየሰጠች ማለት ነው አባቴ ባይዘው የሜታ ቦኖ ተወልዶ ያደገው ክርስቲና አባቴ ደጀኔ ማሞ ይባላል የሱ ጓደኛ ነው አብሮ ጓደኛ ናቸው እሱ አው ደጀኔ እኔን በደንብ አሳድጎኛል በክርስቲና አባቴ ስም ምትጠራው አው ደዛን ምጠራውና በጣም ብዙ በቃ ረርቶኛል ይሄ ደግሞ ምንድነው እሱ እኔ ክርስቲና ሲያነሳኝ በጣም የሱ ህይወት ጥሩ አንት ነው በቃ መርከበኛ ነበር ቤተሰብ መሰረተ ምን አለ በቃ ይሄ ልጅ በቃ ክርስቲና ካነሳው በኋላ በጣም ሁሉ ነገር ህይወቴ እየሰመረ ስለሆነ አደራ አለብኝ እና ይሄ ልጅ አደራይን መወጣት አለብኝ ብሎ በጣም ነው ድጋፍ የሚያደርግልኝ ደብተር እስኪብርቱ ይገዛልኛል ነፍሱን ይማራውን በህይወቴ የለም የማያደርግልኝ ነገር የለምና በቃ ቤት ድረስ እየመጣ ይጠይቀኛል ያጽናናኛል አይዞ በርታ ይለኛል አስፈላጊውን ነገር ያደርግልኛል ማለት ነውና በዚህ የተነሳ እንግዲህ አሁን አንድ ወይዘሮ በቀለች የምትባል ነበረች እኔ ልታገናኝ አባቴ ማለት ነው ጥረት አርጋለሁ አውላጅ አባቴን ስለ አውላጅ አባቴ ስም ግን ማለት አቶ መገርሳ ይባላል አቶ መገርሳማ ያባቱ ስም አላቀው
አልተነገረም ግን መግረሳ መሆኑ አቃል ክርስቲና አባተን ጠይቃቸዋል ስላባተ እሱ አይ እሱ እዛ ሰዓት ብዙም እንትን አላለኝም ያው ሚስጥሩን ያቃል ግን እሱ ማረግ የሚገባው ነገር ብቻ ነው ያረገው እሱ አዎ አንተ ጠይቃ ታቃ እኔ አልጠየቅኩትም እስከ ተወሰነ ጊዜ ነው መግረሳ ስም ነበር የምጠራው ከዛ ክርስቲና አባቴ በጣም በቃ ባለውል ታይም ስለነበረም ከናቲ ጋር ተመካከረና ለ6ኛው ወይ 8ኛው ክርስ ገባ እንት ማለት አትችልም አዎ ሚኒስትሪ ስም ሚኒስትሪ ከገባ እንት ስለማይሆን እስከላማን ማየጋ ተማከርኩና በቃ በክርስቲና አባቴ ስም ነው የምጠራው ስለዚህ ለወላጅ አባቴ እስኪ መልእክት አኑርላቸው አቶ መግርሳ ይባላል አባቴ ካለ በህይወት ብንገናኝና ብንታወቅ ደስ ይለኛል ባይኖርም ባይኖርም ልጆች ኑሩ ይኖሩ ይችላሉ ከልጆቹ ጋር ታውቀን በሰላም በፍቅር ብንኖር እኔም ቤተሰቦችን ባገኛቸው ደስ ይለኛል አመሰግናለሁ መልካም እድል መልካም እድል ተመኝታለ ራስህ አዎ ሸጋ ነገር እግዚአብሔር አቶ መገሳ እንግዲህ ልጆ ይፈልጎታል እንደተባለው እርሶ ካሉ ሸጋ ነገር ነው መልካም ነው ካልሆነ ከርሶ የሚወለዱ ህቶንድም ይኖሩ ይሆናል የልጅ ልጆች ምናልባት ይወንድም ልጅ አጎትም ተሆን ይሆናል አጣቀም ይወንድም ልጅ ይሄት ልጅ ይሆናል ስለዚህ አሁን ቋሚ አድራሻ እዚሁ አዲስ አበባ ነው አዲስ አበባ ቄራ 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 ስለዚህ ያ ወንድማችሁ እየፈለጋችሁ ስለሆነ አቶ መገሳ ልጆችም የልጅ ልጆችም ካላችሁ ታቸው ተመለከቱ ስልክ ቁጥር ማንኛውንም መረጃ እንድታደርሱን አደራለ ማለት እንወዳለን በድጋሚ መልካም እድል እንመኛለን ወደ ቀጣይ ባለ ታሪክ እናልፋለን አብራችሁን ቆዩ ቀጣይ እንግዳችን ሙልጌታ አምሳያው ከጎንደር ነው የመጣው ታዳጊ እንኳን ደህና መጣ ጎንደርና ቆይ ደህና ነህ ደህና ነኝ እንዴት ነህ እግዚአብሔር ይመስገን መንገድ እንዴት ነበር ትንሽ ከብዳል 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 ምን ከበደ ገረገ ሚከብ አይዞ እናትህን ለመፈለግ ነው እኛ ጋር ነው አዎ እናቴ እስኪ ንገረን ከእናትህ ጋር እንዴት ነው የተለያያችሁት እንዴትማ የተለያየን ሙሴባን ብኖ ከክፍለ ሀገር መጣ ሙሴባን በየተማረች ነበር ማን ይባላሉ እናትህ ስማቸው ትኑር ብርሃን ትኑር ብርሃን አዎ የእሳቸውም የጎንደር ሰው ናቸው አዎ ደስ የሚል ስም አዎ በጣም ትኑር በጣም ትኑር ብርሃን እሺ ከክፍለ ሀገር መጣ የተማረች ነበር ከዛ ያጋጣሚ ተፈጠረ ስቶል ደዛ ቤተክርስቲያን ላይ ነው ጥላኛ ሄደችው የት ቤተክርስቲያን የት አካባቢ ገብርኤል ሙሴባን የት አካባቢ የት ነው ታቻርማጮ ታቻርማጮ እዛ ነው ጥላኛ ሄደችው እዛም ሰዎች አንስተው ቤተክርስቲያን ላይ እሺ ሳደጉኝ አምሳያው ይባላል ስቶ ያሳደገኝ አሃ ከዛም ጥናት ተደረገ ማን እንደጣለው እንደሆነ እዛ ላይ እሷ አብሳጦሩ እንደሆነች በትምርት ቤትና በፖሊስ ጣቢያ ሆኖ ታርቶ ሷ እንደሆነች ታወቀ ተማሪ ነበረች ያንን አድርጋት ላይደች እዛ ሳደጉኝ እነሱ ጋር እስከ 16 አመቴ ከነሱ ጋር ነበርኩኝ እሺ እዛው አርማጭ ከዛው አላቅም ነበር እስከ 16 አመቴ አላቅም ነበር እሺ ከዛ በቃ ከሰሜ ጀምሮ በቃ ጣራጣር ነበር ዘር ጠይቅ ነው ባለው ዘር ጠይቅ ስም እንደዛ ነው ስም እንደዛ ነው ዘር ጠይቅ ለምን እንደዚህ ሆናል በስሜ ሁሉ ጥያቄ ያነሳ ነበር እሺ ያው ካደር ካሳዳጊ እናት ይሄን ነገር ሰማው ከዛ በቃ ከሱ ጋር መጣላት ምናም ጀመርኩ እሱ እንደሚፈልገው አይነት ሰው አልሆንለት አልኩ ታንደ ድሮ አልታዘዘም ምናልባት እስከ 5 ነው የተማርኩት ያን በግድ ነው የተማርኩት እስከ ስንት እስከ 5 እስከ 5ኛ እዛ አርማጮ እኔ ካወቅኩ በኋላ እሺ ልክ በቃ ልካሎን አልኩኔ በቃ አምሮ እንትላልኛል ባለውለታ የናቸው ያን ያህል አስቀያሚ ነገርም እንትና አላልኩም ግን እናቴን እንድፈልግ እድሉን እንዲሰጠኝ ነበር አዎ ጎበስ አዎ ዛ እሱ ደሞ እኔኛ ሳደኩ ወይ እሷን ለምን እንደዚህ ትላል ይለኝ ነበር እሱ ከዛም በቃ እሱ እንደወጣለ ጠየቀኝ ከሱ ጋር ለመግባባት ሲፈጠር በቃ እንደወጣ ጠየቀኝ አሸሬም ትባል ከተማ ዛች ጋር ሞተር ያጠቁ ሳራ ነበር ከዛም ለአንድ አመት ከሁለት ወር እዛ ቆየው ሞተር ያጠቁ ሳራ ነበር እዛ ከዛም ቆይቼ ወደ ጎንደር ሄድኩ ጎንደርም እዛ ከተማው ላይ ቆይቼ ልክ እንደዚህ ሳራ ነበርና ከትንሽ ጊዜ በኋላ ወደ አስተናጋጅ ገባው እዛም ሳራ ቆይቼ ዙሩ አላዋጣይ ሲል እዛ ሞተሩ ጋር ዙሩ ገባው ማጣፉ ከዛ ቆይቼ ጓደኞቼ አራት ጓደኞቼ ናቸው ከነሱ ጋር ሆነን እናጣጫውታቸዋለሁ ታሪክ ከዛ ለምን እንደዚህ አትፈልግ ምናምን ይሉኛል በምን ፈልጋለሁ ስለዚህ አዲስ አበባ ሄድና EBSTV ጋር ሄደ እንደዚህ ብታደርግ ብለን አሰብነ ራሳችን ከዛም በቃ ካሉ ሰዎች ጋር ሰብስቤ ገዘብ መጣ አው
እስከዚህ እንደምንም አሁን ማጋን ያረፍኩ እዚያት ክልት ታራ ነው የሚሰራው ጋር አው በርግጥ ያውቀዋል ያሳዳጊዬ ልጁ ያውቀዋል እሱ ነው ደውዬለት እንደዚህ እንድደርስ ያደረገኝ ከልጁ አይዞህ ታመተ ነው ሃያ አመቶነ አው ጊዜውን ታስተውሷለ ወራቱን ተሳስ 19 ታሳስ 19 አው አመት ያመት ባል ነበር ያመቱ ገብርኤል ይሄንን የምንለው እንግዲህ ለምንድን ነው በዚህ ቀን በዚህ አመት ተመረጥ ይሄን ልጅ እዚህ ቦታ ላይ ያስቀመጠችናት ይሄን ፕሮግራም ስትከታተል በደንብ እንድታስተውስ ነው ያንተ ታሪክ እንግዲህ በ20 አመት በዚህ ነገር ውስጥ ማለፍ ከባድ ነው ግን ደግሞ እግዚአብሔር መልካም ነው እሺ ሌላ ምትለው ነገር አለ ትንሽ ጻፍኩ ስለናት አለቻው እሺ እሺ ይግጥም የርስዬ እናት ፍቅር ናፍቆት እናቴ ናፍቅሽኝ እናቴ ራብሽኝ በቅፍሽ ሳታደር ከሰው ቤት ይጣልሽ ያንቺ ፍቅር ይዞኝ ዞርኩታ የተከዘኝ ያንቺ ናፍቆት ይዞኝ ዞርኩታ የተከዘኝ ይብቃ በይኝና ላግኝሽ አንድ ጊዜ ከቤትሽ ልግባና ለየው ፍትፍትሽን ከቤትሽ ልግባና ለየው መዳፍሽን ለኔ ያልሆነው ለየው አንጀትሽን በእናት ቆርጭ ምናት መጫለሽው አው በድ ያለው ክሳለው እኔ አው በድ ያለው ክሳለው እኔ አንቺን መሰቃየት ስላመጣው እኔ አው መስጠላሽኝ መስጠላውሽ እኔ ያመናጢ ችግር ቢያስወስን ውሳኔ እኔ ግን ቁም ያለው አንቺን ግን እንጀል ይሰውን አመት ባል አሻግሬ ያየው የሰዎችን ደስታ አሻግሬ ያየው ባክሽን ገናይ በጣም ተሰቃየሁ የትገባ የትወጣ የሚለኝ ያጣው ራሴን በራሴ ራሴ የቀጣው አባቴ አትደበቅን የሆነኝ የመጣው እናቴ እናቴ ይነው ወይ ውርሴ አንቺን በመፈለግ የራቀ አንጀቴ አንቺ ብላኝ እንጂ እናትነትን ላጣሽ እኔ ማጠገብኩሽ በህልሜ እየመጣሽ እናትማ እናት ናት ማንም የማይተካት ስንት መስዋዕት ከፍዬ ያለው ስፈልጋት አሁን አፍቀሽኛል እጅጉን እናቴ አሁን አፍቀሽኛል ማላውቅሽ እናቴ አንቺን በመፈለግ የራቀ አንጀቴ አው ችግርን ማዋየው የማወራው ሳጣ ሲርበኝ ሲደክመኝ ስናፍቅ ስቀጣ በጣም ይገርመኛል አወይ የኔ ውጣ አው አገኘኝ እናቴ አንቺን ካላገኘው ጎዳና ነው ቤቴ አመሰግናለሁ በጣም ለበሚነካ ታሪክ ነው በእውነት አንተም መልካም ልጅ ነህ ወጣት ነህ የደስደስ ያለ ልጅ ነህ በእውነት ገና ብዙ ተስፋዎች አሉ ልጅ ነህ እናትን ስታገኝ አባትን ስታገኝ ቤተሰብ ያኔ ሙሉ ሲሆን ሁሉ ነገር የተሳካ የተቃናል እና ይሄም ጥሩ ድል ነው ልጅ ነህ በነገራችን ላይ አንተ ልክ እንደምትፈልጋቸው ሁሉ እናትም ደግሞ አንተ በላይ በሆነ ስሜት ነው የሚፈልገው አንተም እዚህ ግጥምህ ላይ ገልጸዋል እና እናት ላይ እንደማትፈርድባቸው እናውቃለን ስማቸውም የተለየ ስም ነው ስለዚህ አግኝተው በጣም ደስታችን አብረና እንደምናከብር እርግጠኛ ነኝ በእውነት አምላክ ይርዳ አንድ ያለኝ ጥያቄ ግን ስለ አባት አልነገርከንም አባትንስ የማፈልግ ነገር ስለ አባቴ እንኳን ስለሱ ማቆም ምንም ነገር የለም ቤተክርስቲያን እዛ ጋር እንድታስቀምጥ ያደረገችው እናቱ እንደሆነች ስሙም ያለው የእናቱ ስለሆነ የታሪኩ ባለቤት ስለሆነች እንጂ አባቱንም ቢያገኝ ይከፋዋል ብዬ አላስብም ስለዚህ መጀመሪያ እናት ከዚያ ደግሞ አባቱ ይገኛሉ በእርግጠኝነት እሺ አይዞህ እሺ ትበርታ ትኑር ብርሃን እንግዲህ ይሄንን ፕሮግራም ስትከታተይ ይሄንን ፕሮግራም የምትከታተሉ ሌሎች ሰዎችም ወደ ልጅሽ ትመጫለሽ ብለን እኛም እናስባለን አንተ መልካም እድል እንዲሆንልህ እንመኛለን ወደ ሌላ ባለ ታሪክ አለፍን አሁንም አብራችሁ ለእለቱ የመጨረሻ እንግዶቻችን ጋር ደርሰናል እናማስ ናቸው እናታቸው ሊፈልጉን የመጡት እንኳን ደህና መጣችሁ እንኳን ደህና ቆያችሁ ስማችሁን ተወቀ እኔ ማሳሽት ይባላል እኔ ሳራሽት ስለዚህ እንግዲህ አሁን ሁለታችሁም እናታችሁን የምትፈልጉት እስኪ ታሪኩን አጫውቱን እናታችሁን መቼ ነው ያጣችሁት የተለያያችሁት ኬት ነው የወጣችሁ የወጣችሁ እንጅባራ በሚባል ከተማ ወይም ኮሶበር ይባላል ኮሶበር ምራብ ወጃ አዎ እዛ ነው የነበረችው እኛ እኔ 8 አመት ልጅ ነበርኩ በዛን ሰዓት ይመስለኛል እና ግጭት ነበረ ከፋዘር ጋር ለታዩ ግጭት እንትናሉና ተለያዩ ከዛም ሲለያዩ እኛ ወደ ፋዘር ሄድን ልጆቹ ማለት ነው ስንት ናችሁ አጠቃላይ 5 5 ናችሁ አዎ 5 ነን እናንተ ስንተኛ ናችሁ እዚህ የመጣችሁት እኔ 3ኛ እሷ ከኔ ቀጥላ አራት ነው ሶስተኛ አራተኛ ማለት እሺ እና እሷ በጣም ትንሽ ነበር እሷን አያት ይወሰደች ወዲያው አሃ ታሪኩን ትንሽ ማለት ነው እኔ ፋዘር ጋር ቆየሁ አባቴ ጋር እሺ እዛ ስቆይ ማለት
እሷ ያኔ በሰዓቱ ወዴት እንደሄደች አናቀም ለወዲያው ማለት ነው ለወዲያው ልጆቹ ሲባል ፋዘር ጋር ወሰደንኛ እዛ ገባን ታላቂም ብቻ ተበታተን የመጨረሻው ስንት አመት ነበር የመጨረሻው ታዝላ ነበር ታዝላ ያ አንድ አመት ልጅ ናት ያ አንድ አመት እሷና እኔ ወደ ፋዘር ይሄን ነው እሷን አያቴ ወሰደቻት ሁለቱ ወዴት እንደሄዱ አናቀም ከኛ በላይ ያሉት ሁለቱ ማለት ነው እሷን አያቴ አዝላስቲ ዳቃሉ አይቻሉ እና እኔ ያቺ አንድ አመት አለች አብራኝ አይቻታለሁ አሁን አድጋሷ 25 አመቷ ማለት ነው አለች አድጋለች በየሰው ቤት ምናምን አገለግል ነበር በዛው አካባቢ ማለት በእኛ አካባቢ ከዛ የሆነ ሰዓት ላይ ትዝ ይለኛል ታማ ተብሎ እዛው እኛ ጋር እዛው ኮሶብር አሏት ቤተሰብ የማዘር ማለት ነው ከዛ ታማ በጣም ታማለች ተብሎ ተጠራው ካለውበት እኔ ነኝ እናትሽ ነኝ ተብዬ ማለት ነው እና ትዝ ይለኛል ልጅ ነኝ አምጥተውኝ እንዲተኝታለች ብቻ ታማለች በጣም ግን ቻውያት ተሰናብቻት ብለውኝ እንደዚህ ተኝታ የሆነ ደም እንትን ይያላት ነው ልጅ ነኝ አየዋትና በቃ ነኝ ኒድ ሲሉኝ ደግሞ እንዲ ከገጠር ገብ ነው የምመጣው ነይ ገጠር ገባይቶኞች ጋር ነው መጥቼ አይቻት ተሰናብቻት ሄድኩኝ በቃ የመጨረሻ ያየዋት ማለት ነው ከዛ ወዲህ ያላየዋትም በቃ ተለያየን ከዛ እኔን ይሆንሽ ላሳድግ በሚል ወደ ጅማ ይዘኝ ሄደች ስለዚህ እናታችሁ ቤተሰብ ታዲያ አያቁም የት እንዳሉ ልጃቸው አዲስ አበባ ትኖር ነበር እናቴ አዲስ አበባ ትኖር ነበርና ስትኖር እኔ አያቴ ጋር ነኝ ስማር ደብተርና ከዚህ አዲስ አበባ የኖረች አያትሽ ጋር ማለት የእናትሽ ቤተሰቦች ጋር አዎ እናቴ እናት አያቴ ማለት ነው አዲስ አበባ ነው የምትኖረው የነበረው እናቴ እሺ እናቴ አዲስ አበባ ነበር የምትኖረውና እኔ እዛ አያቴ ጋር ስማር ደብተርና ለአያቴ ቡና አልፋላት ነበር ማስታውሰው ያለ አዲስ አበባ አበዛ ላይ ደግሞ ያክስቴ ባል አክስቴ አለች አሁን ታናሽቷ ማለት ነው እሷ ታናሽ እሺ ወታደር ነበርና ከውትድርና ሲመጣ አዲስ አበባ ቤት ተከራይታ ትኖር ነበር አግኝቻታለሁ አግኝቻት ፎቶ ተነስተን አግብታንም ትኖሮ ብሎ ፎቶ አምጥቶልናል የእናታችሁ ፎቶ የእናታችን ፎቶ እሺ ከዛ ደግሞ ቃምጡልኝ ብላን ነው ብሎ ባለቤቷን አይቻለሁ ባለቤቷን እዚህ አዲስ አበባ መጥቼ እኔ ገርጂ አግኝቼው ነበር ገርጂ ነበር የሚኖረው እሺ እና በሚክንያት ነው ተለያያችሁ ስለው እኔ ሳልኖር ነው የሄደችው የት እንደሄደች አላውቅም ነው የሚለው አሃ አዲስ አበባ መጣ አግብታውም ትኖር ሰውዬ ሲሱ ጋር ጠፋች ከሱም ጋር ጠፋች ነው ያለን እዚህ አሉ ቤተሰቦቿ ቤተሰቦቿ ምናምን አሉ አቃኒ አዲስ አበባ ከመጣ ረጅም ጊዜ ነው አግኝቻትም አላውቅም ከዛም በፊት እሷ መጣ ማጣቀም በቃ ከእናትን ማለት አባቴና እናቴ ብቻ አየኔ ሲባል ተጠፋለች እንዲጥፍት ትላለች የሚያቃሰው ካየች ትቀየራለች አቅጣጫ ስማ ማነው አባውሽ ከበደ ወይም ወርቅነሽ ከበደ እኔ አሁን እሷ የምታቀኝ አበባ ሽቴ በሚለው ረጅም ጊዜ ነው አይደለ ታሪኩ እናንተ እንኳን የመጨረሻው አንድ አመት የነበረው ልጅ እንኳን አድጓል አሁን አመት ማለት ነው እንግዲህ ከጎጃም አሁን አዲስ አበባ መግባታቸው ይታወቃል ግን አዲስ አበባም እንግዲህ ታዩ የሚባልበት ቦታ ሁሉ ሰው ሲያገኛቸው እየጠፉ ነው ማለት ነው አዎ የልጆቻቸውን ስም ሁሉንም አንዴ ንገሩ የመይቲቱ የመጀመሪያው መይቲቱ ሽቴ ድርቦርቅ ሽቴ ዘባደር ሽቴ አበባ ሽቴ ራሄል ወይም ሙጌ ሽቴ አምስቱም ሴቶች ናቸው አምስቱም ሴት አዎ ዘነበ ወርቅ አግኝተናት ቦታ ምግብ በላን በልጅ ምግብ ጋብዛኛለች ያለን ሰውም አለ አሁን አዲስ አበባ ያለች ብለቅሶ ሄደን ማለት ነው ታዳምናም ትገናኝ ነበር ከሆነ ጊዜ በኋላ ነው ያቆመችው መገናኘቷን ከአይን የጠፋች አግብታ እንደምትኖርኩ ቤተሰቦቿ እዚህ ያሉትም ያቆ ነበር ወለዱ ከዚህኛው ተዳር አልወለደች አናቅም እንግዲህ አይኛው ባልየው አይ ባልየው አልወለደችም ቤተሰቦቿ ያጎቷ ልጆች ምናምን እዚህ ያለው አዲስ አበባ ገርጂ ነው የሚኖሩት አሁንም እነሱ አልወለደችም ባለቤቷም እንዳለው አይ እኛ ተጋብተን ረጅም ጊዜ አልቆየንም አብረን እየኖርን ያለን ግን እኔ በደለሁበት እሷ ሂዳን ያገኘዋት ነው የሚለው በተደጋጋሚ ጠይቀዋለሁ ሰውየው እንግዲህ የሚገባኝ የህሊና ወቀሳ ሊሆን ይችላል ልጆችን ጥዬ ሳላሳድጋቸው ይመስለኛል የሚያሸሻቸው እንጂ ልጆችን እናንተን የመሳሰለ ልጆች ጠልቶ አይሆንም ግን ህሊና በጣም ከባድ ነገር ነው ስለዚህ አሁንማ ይሄው መጥቷል የህሊና ወቀሳ ካለበት ይሄው ልጆቹ እናታችንን እንፈልግሻለን ብለው መጥተዋል ፎቶግራፎም አለ ስለዚህ እዚህ ነው ያለውት ብለው ይሄን ደስታ ይሄን ቤተሰብ በደስታ እንድንዋጅ እንደው አደራ ለማለት እንወዳል እዚህ ነኝ ያለው እንዲሉና ከልጆቹ ጋር እንድናገናኘው አደራ ለማለት እንወዳል እናንተም ደስ ነው የምትሉት ታሪኩን ውስጥ ተማብላላታችሁ የተነሳ ሁሉ ኮንም ተው እና አምላክ እንደው የልባችሁን ይሙላላችሁ ለእናንተም ለህቶቻችሁም ሁሉ ወይዘሮ ባባዎች ከበደ ወይም ወይዘሮ ወርቅነሽ ከበደ በሁለቱም ስም እንደሚጠሩ ሰምተናል በፎቶግራፉ ላይ የምትመለከቷቸው እናታችን ናቸው ስለዚህ እርሶም ይሄን ፕሮግራም ካዩ ምናልባት ሌሎችም ሰዎች በፎቶግራፍ ላይ የምትመለከቷቸው እናታችን ካወቃችሁ መጠቆም ትችላላችሁ ታች የተመለከተው ስልክ ቁጥር ለሁሉም የሚያገለግል ነው
ስለዚህ መልካም እድል እንመኛለን። የዛሬው የአፋላጊ ፕሮግራማችን ይሄን ይመስል ነበር። ወደ ቀጣይ የግራሚ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።